ተራስተልኝ ወዲ የቾራንጎ ቤተሰቦች እንደምን አላችሁ? ሁላችሁም ሰላም ሁሉ ሰላም ሁሉ ፋ እንዴት ናችሁ? እንኳን አደረሳችሁ እንግዲህ አዲስ አመቱም ከወዲሁ እንኳን አደረሳችሁ ይያልኑ ማለት ነው። ሁላችሁም እጅጋርጌ አመሰግናለሁ። ይሄ የኢትዮራንጎ ዩቲዩብ ቻናል ነው ማለት ነው። አብራችሁን ስላላችሁ ስለምትከታተሉን እንግዲህ እንደዚህ አይነት ውብ ምስሎችን ወድናንተ ለማድረስ እችል ዘንድ የፎቶግራፎች ውብ ምስሎቹን ያነሳችልን እንግዲህ ተወዳጇ ሊና ታፈሰነች እናመሰግናለን ማለት ነው። ወዲ ራንጎ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ክረምቱስ እንዴት ነው? ባግሜ ገባ? ባግሜ ምንድነው? ባግሜ ስትርጉሙ ምንድነው? ያለንም እየተከታተለ አብራችሁ እንድትቆዩ በክብር ጋብዛለሁ ማለት ነው። ስለ ጢስ አባይ ማንዳን ነገር ላለ ማለት ነው። ጢስ አባይ ምንድነው? የት አከባቢ ነው የሚገኘው? አከባቢውስ እንዴት ነው? ውበቱስ እንዴት ነው ብላችሁ መጠየቁ አይቀርም ማለት ነው። ስለዚህ ስለነዚህ ፎቶግራፎችም አንዳንድ መረጃዎችን ሰጣለሁ ማለት ነው። ጢስ አባይ ፏፏቴ በጢስ አባይ ከተማ ወይም ከባህር ዳር በስተ ምስራቅ 30 ኪሎ ሜትር ርቀት ላይ የምትገኝ ፏፏቴ ነች። ፏፏቴው የሚፈጠረው የአባይ ወንዝ ትልቁ በግምት ከ40 እስከ 50 ሜትር ስፋቱ ከ400 ሜትር የሚሆን ገደል ውስጥ ተወርውሮ ሲገባ ነው ይህ ምስል የሚፈጠረው ማለት ነው። የአባይ ውሃ ወደዚህ ገደል ሲወረወር እጅግ ማራኪ የሆነ የነጎድጓድ ድምፅና አካባቢውን እንደ ጢስ የሚሸፍን የውሃ ብናኝ ወይም እንደ ጉም አካባቢውን ያጠጧል፣ ያረሰርሷል፣ እንዲሁም ያበሰብሳል ማለት ነው። በተወሰነ ጊዜ ልዩነትም ብልጫ ብልጭ እያለ የሚጠፋ ቀስተ ደመናም ይስተዋልበታል። ውድ ቤተሰቦች አሁንም አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። ጢስ አባይ ፏፏቴ እንግዲህ ከባህር ዳር ከተማ ተነስቶ ወደ ጢስ አባይ ከተማ የሚሄድ የመኪና መንገድ ያለ ሲሆን ከከተማ አንስቶ ደግሞ ወደ ፏፏቴው ለመሄድ ሁለት አማራጮችን መጠቀም ያስችላል ማለት ነው። አንደኛው አማራጭ ከከተማዋ 1.5 ኪሎ ሜትር በመኪና ከተጓዙ በኋላ ቁልቁለት አቀበት የሆነውን የእግር መንገድ ለ20 ደቂቃ ተጉዞ ፏፏቴው ጋር መድረስ ሲቻል፣ በዚህ መንገድ ሲሄዱ እግረ መንገድ በ17ኛው ክፍለ ዘመን በ17ኛው ልብ በሉ በ17ኛው ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት እንደተሰራ የሚነገርለት የአለታ ድልድይ ማየት ይቻላል። በተለምዶ ፖርቱጋሎች ድልድይ ወይም ፖርቱጋል ድልድይ እየተባለ ይጠራል ማለት ነው። ሁለተኛው አማራጭ ደግሞ እዚያው ወንዝ አካባቢ በሚሰራ ድንገል በመባል የሚታወቅ ጀልባ በመጠቀም እዚያው ፏፏቴው መድረስ ይቻላል ማለት ነው። በውበቱ ወደር የለሽ የሆነ ተፈጥሯዊ ይዘቱም ተፈጥሯዊ ስነ ምህዳሩ እጅግ ውብ የሆነ አይንን የሚስብ ልብን የሚያረካ መንፈስን የሚያረጋጋ አካባቢ ነው ማለት ነው። ሙቀቱ እንዳለ ነው እስከ 40 ዲግሪ ይደርሳል ማለት ነው። ሙቀቱ እስከ 40 እስከ 41 እስከ 30 ምናምን ድረስ ይደርሳል ማለት ነው። ሁለተኛው አማራጭ በዛ አሁን ባልኩ በጀልባ በላይኛው በኩል በጀልባ በመጠቀም ከፍሎ መሄድ ይቻላል ማለት ነው። በዚህ አማራጭ ፏፏቴውን ለመድረስ በአጠቃላይ ከ30 እስከ 40 ደቂቃ ይወስዳል ማለት ነው። ምንጮቻችን የአማራ ክልል የቱሪስት መስህብ የመስህብ ሀብቶች የአማራ ቱሪዝምና ማስታወቂያ ቢሮ ነው ማለት ነው። ውድ የኢትዮ ራንጎ ቤተሰቦች እጅግ አድርጌ አመሰግናለሁ አብራችሁን ስላላችሁ በጣም ከልብ አመሰግናለሁ ማለት ነው። እስኪ እንግዲህ ፏፏቴው ምስራቅ ጎጃም ውስጥ ከዳንግላ 38 ኪሎ ሜትር ላይ የሚገኝ ትልቁ ፏፏቴ ነው። ፏፏቴው የሚፈጥሩት ከተለያየ ቦታ
ቦታ የሚነሱ አዋሲ ወይም ደግሞ ጋዝኒ የተባሉ ሁለት ትልልቅ ወንዞች ተገናኝተው ጥልቀቱ 1 ሜትር ከ80 ሜትር ወደሚገመት ገደል ውስጥ ከ50 እስከ 40 ሜትር በሚምዘገዘግ ገደል ውስጥ በመግባት ነው ማለት ነው። ይህን ቅድም ገልጫላችኋለሁ ማለት ነው። ውድ ቤተሰቦች እንግዲህ አንዱ ከዳንግላ ተነስቶ ወደ ተስኪና ሲሆን ይህ አማራጭ በመጠቀም በበጋ ወራት ፏፏቴው ድረስ በመኪና መጓዝ ይቻላል ማለት። በክረምት ወራት ግን የመጀመሪያ እስከ 21 ኪሎ ሜትር በመኪና ከዚያም ቀሪ በእግር ወይም በፈረስ መጓዝ በሌሎች መጓጓዣ መጠቀም ይችላሉ ማለት ነው። ውድ ቤተሰቦች እጅግ አድርጌ አመሰግናለሁ እነዚህን ውብ ፎቶግራፎችን ያነሳችልን ህሊና ታፈሰነች ነው። እንግዲህ ህሊና ታፈሰን እጅግ አድርጌ እናመሰግናለን። በጣም የሚያማምሩ ፎቶግራፎችን ያነሳችልኝ ማለት ነው። እጅግ በጣም አመሰግናለሁ። ከወደዳችሁ ሰብስክራይብ አድርጉልን። እንደዚህም ሌላ አካባቢ ፎቶግራፎችም አሉ። ስለ እነሱም ደግሞ ሌላ ጊዜ መግለጫ የመሰጥ ይሆናል ማለት ነው። በጣም በጣም አመሰግናለሁ። መልካም ቆይታ። አመሰግናለሁ። ታንክ ዩ። Oh, wow.